Isma Allah, Tuhan Komunitas Kudus, Ahadu Anak, Amin. Kura Badaci, Mineraci, Negara Emanut, Aba Uganistan, Komos, Yezi Anak, Katedral, Estadadari, Kuran, Nanudan, Intergiari Kahanat, Mikawin Tidak Sana Patut, Cinaun Demut, Bazi በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔር ደጅ የምትጠኑት የእግዚአብሔር ልጆቹ የዚህ ታላቅ መልአክ የቅዱስ ሚካኤል ወዳጆች ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በሉል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን አጥያታችንን ሳይመለከት በቸርነቱ በእድሜያችን ላይ ችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ሉል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይመስገን ስንል ምንድን ነው ይባል? አሜን። እግዚአብሔር ይመስገን ሲባል አሜን። ትምህርቱ መሀል የሚነገሩ ነገሮች አስደስተው ድንገት ደስታ ፈንቅሎ ልንልንልን ችግር የለውም። አሁን ግን እየተማማሩ ስለሆነ የሚታወቅ ጭብጨባውን አቆይተን በጥሞና እንድንከታተል በእግዚአብሔር ስም አሳስባለሁ። እግዚአብሔር ከሁላችንም ጋር ይሁን። የምንነጋገርበት የስብከታችን ርዕስ ሁለቱ ልመናዎች የሚል ነው። በእግዚአብሔር ፊት ስንቆም ለጸሎት ራሳችንን አዘጋጅተን ከእግዚአብሔር ጋር ለመነጋገር በወሰንን ጊዜ እነዚህ በሁለቱ ልመናዎች ታጅበን ነው የምንቆም። እነዚህ ሁለቱ ልመናዎች እግዚአብሔር እንዲያደርግልን የምንለምነው እና የምንማጸነው ብዙውን ወይም ጥቅሉን አንድ እያደረጉ ለመናገር ያህል ብዙ ዝርዝር ልመናዎች ቢኖሩ ግን እግዚአብሔር እንዲፈጽምልን እንዲያደርግልን የምንጠይቅበት አግባብ ሁለት ናቸው እና እነዚህ ሁለቱ ልመናዎች አብረውን የሚኖሩ ናቸው። እግዚአብሔርን አንደኛ የሚያስፈልገንን ነገር እንጠይቀዋለን፣ ሁለተኛ የምንፈልገውን ነገር ደግሞ እንጠይቀዋለን። እነዚህ ሁለቱ ልመናዎቻችን የሚያስፈልጉን ነገሮችና የምንፈልጋቸው ነገሮች ናቸው። በሁለቱ መካከል ትልቅ ልዩነት አለ። የሚያስፈልጉን ነገሮች አሉ፣ የምንፈልጋቸው ነገሮች ደግሞ አሉ። የሚያስፈልጉንና የምንፈልጋቸው እስኪ ከኔ ጋር በሉ፣ የሚያስፈልጉን በሉ፣ በደንብ በሉ፣ የሚያስፈልጉን እና የምንፈልጋቸው። የሚያስፈልጉን ነገሮች አሉ፣ ደግሞ የምንፈልጋቸው ነገሮች አሉ። ለጸሎት በእግዚአብሔር ፊት በቆምን ጊዜ ተምኔታችንም ሲሆን ምኞታችንም ሲሆን እነዚህ ሁለት ነገሮችን እንጠይቃለን። በእነዚህ በሁለት ነገሮች ታጅበን በፊቱ እንቆማለን። እነዚህ ሁለት ነገሮች የሚያስፈልጉንና የምንፈልጋቸው ነገሮች ናቸው። በምንፈልጋቸው ነገሮች ውስጥ ብዙ ዝርዝር ጉዳዮች አሉ፣ የሚያስፈልጉን ነገሮች ውስጥም ብዙ ዝርዝር ጉዳዮች አሉ። ይሄንን ትምህርት ስንጨርስ እንደ እግዚአብሔር መልካም ፈቃድ ከዚህ በኋላ ራሳችንን እንፈትሻለን ተብሎ ይገመታል። ምንድነው የምጠይቀው? እግዚአብሔር ምን እንዲያደርግልኝ ነው የምፈልገው? እንዴት ነው የምጸልየው? ምንድነው ለእግዚአብሔር የማቀርበው ጥያቄ? በጸሎት ህይወቴ ላይ ያጋጠሙኝ ተግዳሮቶች ከዚህ አንጻር እንዴት ነው የሚቀረፉት ወይም እንዴት ነው እነዚህን የምንወጣው ብለን በጸሎት ህይወታችን ላይ አንድ ለውጥ እናመጣለን ተብሎ ይገመታል። ፈጣሪያችን በቸርነቱ የምንናገርበት የምናዳምጥበት የምናስተውልበትን ጥበቡንና ምስጢሩን እንዲያደለን በድጋሚ መልካም ፈቃዱ ይሆንልን። እግዚአብሔር ሁሉንም መስጠት ይችላል፣ የምንፈልገውንም ሊሰጠን ይችላል፣ የሚያስፈልጉንንም ሊሰጠን ይችላል። ለእኛ ለልጆቹ ግን ሁልጊዜ የምንፈልገውን ሳይሆን
የሚያስፈልገን ብቻ እየመረጠ ይሰጠናል። ይሄን ጊዜ ጸብ ይፈጠራል። እኔ የፈለኩት ለምን አልሆነ? የሚያስፈልገኝ ላይ ብቻ አተኩሮ ለምን የሚያስፈልገኝን ብቻ ይሰጠኛል? የፈለኩትን ያየሁትን የሰማሁትን የነካሁትን ሁሉ የጠየቁትን ያደርግልኝ ይገባል እንጂ ለምንድን ነው እንዲህ የሆነው? አይ እግዚአብሔርማ ትቶኛል፣ እግዚአብሔርማ አይሰማኝም፣ እግዚአብሔርማ ረስቶኛል በሚል ከእግዚአብሔር ጋር ጸብ ይፈጠራል ማለት ነው። እግዚአብሔር የእኛን ልመና የማይሰማበት ያልሰማበት ጊዜ የለም። እግዚአብሔር እጆቻችንን በጸሎት ዘርግተን እንዲሁ ዝም ብሎ የተመለሱበት ጊዜ ወይም ያልሰጠን ጊዜ ያልሰጠበት ጊዜ የለም። በኋላ ላይ አሳያቸዋለሁ። በየሰከንዱ በየማይክሮ ሰከንዱ በየደቂቃው በየጊዜው እንኳን ጸልየን ሳንጸልይን እግዚአብሔር ሁልጊዜ ይሰጠናል። መግቦቱ ስለማያቋርጥ ማለት ነው። ሁልጊዜ ነው የሚሰጠው እግዚአብሔር። የሚሰጠው አያልቅበትም። በሚሰጠውና አይመራመርንም። የሚያስፈልገንን ሁሉ ሁልጊዜ ያደርግልናል። እኛ ግን ያልሰጠን ጸሎታችንን ያልሰማ ልመናችን በፊቱ ያልደረሰ እየመሰለን ፍላጎታችንን ወይም ሀሳባችንን ያልተሳካ አድርገን እንቆጥርና በጸሎት ሕይወታችን ላይ ጥርጣሬ እናመጣለን። ብዙ ጊዜ አንስማማም፣ ግጭቶች ይፈጠራሉ። አባይ ተማረክ የሚባሉ አባት ታካ ነገስት ባታ ለማርያም ብዙ ዓመት ያገለገሉ አባት ናቸው። መጨረሻ ላይም እግራቸው ወድቀው ከተሰበሩ በኋላ በዊልቸር እየሄዱ የንሳ ልጆቻቸውን ሲያማክሩ በዚህ በጡረተኞች ቤት አባቶች በሚጦሩበት የባታ ታካ ነገስት ባታ ለማርያም የጡረተኞች ግቢ ውስጥ ብዙ ዓመት ኖረዋል እና ብዙ በዚህ በመንፈሳዊ ሕይወት ብዙ ብቃት ላይም ደርሰዋል። ወደዛ አልሄድም፣ መጽሐፉን ተጽፎላቸዋል። እኛ አባት ካስተማሩት ትምህርት አንዱ ከዚህ አሁን ካነሳነው ነጥብ ጋር የሚገናኘው ለማን ለመናገር ያህል ለምሳሌ እንዲህ ይላሉ። አባይ ተባረክ ነው የሚባሉት በረከታቸው የደረሰንና አርፈዋል እና ሲናገሩ እግዚአብሔርን ሁለት ጊዜ አመሰግነዋለሁ ይላሉ። ስንት ጊዜ አመሰግነዋል? እግዚአብሔርን ሁሌ ነው የምናመሰግነው። ግን እሳቸው ያስተላለፉት የፈለጉት መልእክት አለ። ሁለት ያመሰግነዋለሁ። አንደኛ የለመንኩትን ሁሉ ስለሰጠኝ አመሰግነዋለሁ ይላል። ሁለተኛ የለመንኩትን ሁሉ ስላልሰጠኝም አመሰግነዋለሁ ይላል። የለመንኩትን ሁሉ ስለሰጠኝ ማመስገኔ ብርቅም ድንቅም አይደለም ትሉኝ ይሆናል። የለመንከውን ሁሉ ስላልሰጠህ ለምን ታመሰግነዋለህ ብትሉኝ ይላል። የለመንኩትን ሁሉ ስለሰጠኝም አመሰግነዋለሁ፣ የለመንኩትን ሁሉ ስላልሰጠኝም አመሰግነዋለሁ ነው ያለው። የለመንኩትን ሁሉ ስላልሰጠኝም አመሰግነው ያልሰጠኝ ነፍጎኝ ከልክሎኝ ሳይሆን እንደማይጠቅመኝ ስለሚያውቅ ነው ይላል። ባለመስጠት ውስጥም ስጦታ አለ ብሎ ያምናሉ እሳቸው። እንደ አንድ ሕፃን ደግ እናት ልጇን ታቅፋ ጭኗ ላይ አድርጋው የሚጠራ ከሆነም ጡቷን የሚጎርስ ከሆነም ፍትፍት እየሰጠችው እያለ ከፊት ለፊት ግን የሚያብለጨለጭ እሳት ቢመለከት እሱ የሚማረከው በእሳቱ መብለጭለጭ ላይ ስለሆነ ጡቷንና ፍትፍቱን ገፍቶ እሳቱን ካልጨበጥኩ ይላል። እውነትም አሰብም የሕፃናት ጠባይ እና ካልያዝኩ ይላል። ደግ እናት ነች። ጡቷን እየሰጠች ፍትፍቱን ለማጉረስ እየሞከረች እጁን እየሰበሰበች ትታገሏለች፣ ተውትሏለች። አይገባውም። የእሳቱ ማቃጠል የሚገባት እሷ ነች። እሱ ስለ እሳቱ ምንም አያውቅም። የተመለከተው መምለጭ ረጽን ብቻ ነው። ያው ተቃጠልና እረፈው ብላ ግን እሳቱን አትሰፉ። ለምን? እናት ስለሆነች። እሪ ይላል፣ ያለቅሳል፣ ከጭኗ ላይ ወርዶ ይሰጠሰማል። የፈለገ ቢያም አትሰጠው። ጎረቤቶች ይሰበሰባሉ። በጩኸቱ ሰምተው በለቅሶው ተረብሸው ይመጣሉ፣ ይጠይቃሉ። ምን ሆኖ ነው? አይ እሳቱን ካልሰጠሽ ብሎ ነው። አይ የልጅ ነገር ብለው ትተው ይሄዳሉ እንጂ እና ስጭዋ ምን አለበት? ስጩና ይቃጠል ይረፈው። አይ ነው ጎረቤቶች። እነዛች ደግናት ስላሴ እግዚአብሔር፣ እነዛ የማያውቅ ሕፃን እኛንን ያ መግቦቱ አያቋርጥም። ጡቷን ፍትፍቱን እንደምትሰጠው በቤተክርስቲያን አማካኝነት መግቦቱ አያቋርጥም። እኛ ግን እሱን ንተውና የሚያብለጨልጨውንና የሚያጠፋን ጉዳይ ላይ እናተኩራለን። አይሰጠንም፣
እንደሚያጠፋን የሚያቆም እሱ ስለሆነ እንደ ጎረቤት ቅዱሳን ይሰበሰባሉ ራሱ ቅዱስ ሚካኤል ጨምሮ ይመጣሉ ለቅሷችንን ሰምተው ምርቤታችንን ሰምተው ይመጣሉ ያዳምጡናል ምን ሆኖ ነው ብለው ሊጠይቁ ይችላሉ እሳቱን ካልሰጠኝ እያለ ነው ይገባቸዋል እሳቱን ስጦ ብሎ የሚያማድድ አንድን ቅዱስ ስለዚህ እንጣላለን ኪዳነ ምሕረት ረስታኛለች ሚካኤል ባትቶኛል ማለት ጀምራል እሳቱን ስጠው ብሎ እግዚአብሔርን እንዳማልደን እንፈልጋለን ማለት ስናድግ ግን በአእምሮ ስንበስል በአካልን ስንጎለምስ እሳቱን እንደፈለግነው እናረገዋለን በዛ ወቅት ግን ተከልክለን እግዚአብሔርን እንደዚህ ብለን አናምነው የከለከለኝ ነፍጎኝ አይደለም አያችሁ የከለከለኝ ተቸግሮ አጥቶ አይደለም እንደማይጠቅመኝ ስለሚያውቅ ነው ያሰጠኝ ስለዚህ ስላልሰጠኝ ምን አደርገዋለሁ እንሰጠዋለሁ ይገርም ስለሁሉም ነገር እግዚአብሔር ምድር ነው አይደል እሱኮ ስለሁሉም ነገር እግዚአብሔር ይመስገን አይተችም እግዚአብሔር አማልክት ሳይጠላት አይሰራበትም እግዚአብሔር በእግዚአብሔር ለማጉረምረም አይቻልም ሁሌ ልክ ነው ሲከለክልም ልክ ነው ሲነሳም ልክ ነው ሲሰጥም ልክ ነው ሲያስርብም ልክ ነው ሲገድልም ልክ ነው እግዚአብሔር እግዚአብሔር አይሳሳትም እግዚአብሔርን ማረም አይቻልም ጸብ ይፈጠራል ያንኳችሁ በዚህ ለምን ማለት እንጀምራለን በዚህ በኪዳን ጸሎት ላይ የዘወትር የኪዳን ጸሎት ላይ ካህናቱ የሚጸልዩት እኛም እናዳምጠው አንዳንዴም እንድናነበው በአማርኛ የተጻፈውን ክፍል ስንመለከት እንዲህ ይላል የምትለምነውን ሰውነት ቸል የማይል እግዚአብሔር ሲገልጠው ማለት ነው የለመነችው የምትለምነውን ሰውነት ቸል የማይል ከህሊና አስቀድሞ ሁሉን የሚያውቅ ነገሮች ከመታሰባቸው በፊት የታሰቡትን አይደለም ከመታሰባቸው በፊት ሁሉን የሚያውቅ የሚደረገውን አሳብ ከመደረጉ አስቀድሞ የሚያውቅ የሚመረምር ይሏል እግዚአብሔር ሲገልጠው ሳንለምነው የምንሻውን አውቆ የሚሰጥ ደስ ሳንለምነው ሳንጠይቀው የምንሻውን አውቆ የሚሰጥ ምን አይነት አምላክ እንዳለ ተመልከቱ እናንተ ለልጆቻችሁ እነሱ ስለፈለጉ ብቻ ለምትሰጧቸው አንዲት እናት ልጇ እንቅልፍ እንደመጣ ታውቃለች እንደራበው ታውቃለች ለቅሶ ሰምታ ሽንቱ አቃጥሎ ሰው ትላለች በለቅሶ አይ የለም ርቦት ነው ትላለች ሄዳ ስታጠባው ዝም ይላል ሄዳ ልብሱን ስትቀይርለት ዝም ይላል በድምፁ ችግሩን ታውቃለች እናት እንኳን ይሄን ጸጋው ከተሰጣት የፈጠረ እግዚአብሔር እንዴት ነው እኛን የማያውቀው እንዴት እስክንጠይቀው ድረስ ይጠብቃል እንዴት ካለመናችሁኝ ካልጠየቃችሁኝ አይሰጡም እንዴት ይላል በሌላ ቦታ ደግሞ ለምኑ ይላል እዚህ ጋር ደግሞ ሳትለምኑት የሚያስፈልጋቸው ይሰጣል ይላል ሁለቱ የሚጋጭ ይመስላል አይጋጭም ለምን ያለ ለምንድን ነው ተጠራጣሪ ስለሆነ ነው ስንጮ የሚሰማ ይመስለናል ስለቀደምን ያሸነፍን ይመስለናል ስለተናገርን ብቻ የተደመጥን ይመስለናል ለዚህ ነው አንዳንድ ሰዎች ቅዳሴ የተቀደሰ ዶክተር ያጨዋሉ በቃ የሚሰማቸው እንደዛ ሲሆን ብቻ ይመስላቸው በጸጥታ ውስጥ እግዚአብሔር የሚሰማቸው ይመስላቸው ምናምን ላይ የሆነ ነገር ሰቅለን ስንጮ ሰማያ ሰማያት ድምጻችን የሚደርስ ይመስላል የያዛብ ጠባይ ነው ሳንናገር ይሰማናል እግዚአብሔር ሳንጠይቀው ይሰጠናል የሚገርም ነው በጀታችንን ስለሚያውቀው የሚያስፈልገንን ስለሚያውቀው እምነት ስለሌለን ተጠራጣሪዎች ስለሆንን ግን ለምኑ እሺ በመናገር ስለምታምኑ ለምኑኝ እሰጣችኋለሁ አንኳኩ ይከፈትላችኋል ሳታንኳኩ መክፈት ይችላለሁ ግን አንኳኩ በሚነካ በሚጨበጥ በሚዳሰስ ነገር ስለምናምን ለእኛ ሲቀርብ ነው የፈለግነውን ሳንጠይቀው የሚሰጠን አምላክ እሺ ጠይቁኝ ብሎ በኋላ ላይ ይመጣበታል የሚደረገውን ሀሳብ ከመደረጉ አስቀድሞ የሚያውቅ የሚመረምር ሳንለምነው የምንሻውን አውቆ የሚሰጥ ሳንጠራጠር የምንለምነውን የሚሰማን የምንሻውን ሁሉ የፈለግነውን ሁሉ የጠየቅነውን ሁሉ መስጠት ይችላል የማቴዎስ ወንጌል ምዕራፍ 7 ላይ የሚነግረን እሱን ነው ለምኑ ይሰጣችሁማል ፈልጉ ታገኛላችሁ መዝጊያ አንኳኩ ይከፈትላችኋል እንዲህ የሚል የግድ ወይም የመንግስት ተቋም እንዲህ አይነት ማስታወቂያ የተለጠፈበት የትም የለም ለምኑ ታገኛላችሁ የለም መዝጊያ አንኳኩ ይከፈትላችኋል የለም
በፈለጋችሁ ጻ ለምን ያሻችሁ ታገኛላችሁ። እንደውም ዛው ቁጥር 8 ላይ የሚለምነው ሁሉ ይቀበላል ልባርጉ የሚለምን ሁሉ ይቀበላል። ለምናችሁ ሳትቀበሉ አትይዙ። መቁጠር ስለምንፈልግ መንካት ስለምንፈልግ መዳሰስ ስለምንፈልግ እንጂ በፍጹም ሳትቀበሉ አትይዙ። ዛሬ ለምናችሁ ዝም ብላችሁ አትይዙ። ታላቅ ነገር ነው። በኋላ ሳያችሁ እኛ አሰጣጡ በምን መልኩ እንደሆነ ስለማንረዳው ብቻ ቅድም እንደነገርኳችሁ በመከርከም ውስጥ ስጦታ ስላለ ያችንና እሳቱን ልጁ እንዳይለካ የከለከለችው ነፍገው አይደለም። ልጇን ወዳ ልጇን አፍቅራ ለልጇ አስባ እንጂ ልጇን ጠልተው አይደለም። ወይም ሌሎች እንደሚሉ ምርጫውን ተቃውማ አይደለም የልጇን ነፃነት ገፋ አይደለም። አይሆንም ያለችው ልጇን ስለምትፈልገው ነው። እድሜ ላይ ጨመረችለት ጤናውን ነው ከፍ ያደረገችለት። እሳቱ ስትከለክለው ጤናው እሳቱ ስትከለክለው እድሜው ላይ ተጠበቀ የጻው እሱ መከንከሉ ነው የሚያስበው። እሷ ግን እየሰጠችው ዞርቻችን መከንከላችን ነው የምናስበው። እግዚአብሔር እየሰጠን ዞርቻችን ዝም ማለኝ የምንለው እሱ ነው የምናስበው። በዝምታው ውስጥ ግን ምላሻለሁ እግዚአብሔር ሰምቶናል። ጆሮ የሰጠ እንዴት ነው የማይሰማው? ቅዱስ ዳዊት እንደተናገረው አይን ሰጥቶ እንዴት ነው የማያየው? እዚህ ለዚህ ነው የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ መዝጊያ ለሚያንኳኳ ይከፈትለታል ይላል። ይሄ የሚሆነው ግን ሁለት ነገሮችን ስናደርግ ያሻነው የፈለግነው የጠየቅነውን ሁሉ ይሰጠናል እግዚአብሔር። የማይሰጠን ነፍጎን አይደለም ቅድም እንዳልኩት የማይሰጠን ያቀረበው ችግር ኖሮበት አይደለም። የማይሰጠን እግዚአብሔር ስለማያስፈልገን የሚያስፈልገንን ብቻ መርጦ ከምንፈልጋቸው ውስጥ የሚሰጠን ለዛ ወቅት ለዛ ጊዜ የሚያስፈልገን እሱ ስለሆነ ብቻ ነው እንጂ እግዚአብሔር አቀባቶታል። ሁሉንም ሊሰጠን ይችላል። ሁሉንም የሚሰጠን ግን ቢያንስ ሁለት ነገሮች እናሟላ። በተነሳንበት ርዕስ ዙሪያ ብቻ ለመነጋገር የመጀመሪያው ሳንጠራጠር ስንለምነው ሳንጠራጠር እኔ ውስጥ ሳንጠራጠር ሲባል እግዚአብሔር አለ የለም የሚለው ውስጥ አይደለም። አንዳንድ ሰው እኮ ብዙ ሰው ሆኖ ሲጸልይ እግዚአብሔር የሚሰማው ይመስሉ ወይም ይዚ ሁሉ ሰው ጸሎታውን እንዴት ነው እግዚአብሔር የሚሰማው ባይሆን በኋላ ቸር ሲበት ይቼ ነግሯል። እንደ ቀበሌ ባለስልጣን ይመስለዋል፣ በራሱ ጫማ ይለኳል። የዚህ ሁሉ ሰው ጸሎት እንዴት ነው የሚሰማው ይላል። ለዚህ ሁሉ ሰው አይኖ የሰጠቁሱ የእናንተ አንዲቷ የጸጉራችሁ ዘለላ እንኳን አንዲቷ የራስ ጸጉራችሁ እንኳን ተቆጥራለች ትታወቃለች። በእግዚአብሔር እግዚአብሔር እኮ በቀላሉ የምናየው ነገር አይደለም። ብዙዎች በዚህ ይጠረጠራሉ። የለም በመቅደም በመጾም በመንካት በመዳሰስ ብቻ ሊሰማቸው ይመስላቸዋል። በመት ሳይጠረጠር ማለት እሱ ነው። ሳይጠረጠር የቅዳሴ ተመል አንድ ተቀርቶ ሲሰጠው ግጥም አድርጎ ድገም የሚል ጥርጥር ይሄ እሱ የለመደው ሶስት አራት ጣሳ ካጠጣ በቃ ፍጹም አይፈውሱ። ጥርጥር ማለት ይሄ ነው። ካህኑ አሁን መሽቷል፣ ራሳችሁን ዝቅ ዝቅ አድርጉና ልባርካችሁ ይላል። አንዳንድ ጊዜ ካሁ ሁሉም ዝቅ ይላል፣ እግዚአብሔር ይባርክ ብሎ ቡራቸውን ጨረሰ። ልክ ሰው ሮጦ ይመጣሉ። ጥርጥር ማለት እሱ ራሱ ካሉ ካለካኝ በፍጹም ደግሞ ይሳለባሉ። ካሉ ያሳልባቸዋል። እዚህ ጋር እዚህ ጋር ብሎ ደግሞ ይገናነጣሉ ሰውነታቸው። ጥርጥር ማለት እሱ የቅዳሴ ቀን ጠጣው ሲባል እላዩ ላይ ይከለብሷል። ጥርጥር እሱ ነው። አንድ ሰው ሽሮ ሲሰጠው ለቁስል እንኳን ሽሮ ቢታዘዛል ሰውነቱ ላይ የሚያሳክክ ነገር ሲወጣበት ይህንን ጠጣው ነው የተባለ አይቀበሉ። ጠጣው የተባለው ይጠጣዋል፣ ተቀበው የተባለው ይቀበዋል። የቅዳሴ ተበላይ ግን ጠጣው የተባለው ካልሲው ሲጨምሩ ሲጠጣው የሚያድነው አይመስልም። ትርትር ማለት እሱ ነው። የጸበል ጻሪ ዳቦ እየዞረ አይ ይኛው አሏል፣ ነጩን አምጣው፣ ጥቁሩን አምጣው። ጥርጥር እኮ እሱ ትልቁን አምጣው፣ ትንሹን አይደለም። ጥርጥር ይሄ ነው። ጸሎት እየጸለያችሁ የቀራችሁን የጸሎት ክፍል መጽሐፍ እያነበባችሁ የቀራችሁን አይታችሁ ካላችሁ ጥርጥር እሱ ነው።
የጸለያችሁ ቆማችሁ ወዛሬ ደግሞ ቅዳሴውን አረዘሙት። ማን ነው ቅዳሴ ይገባው? መምሬ ገሌ። ወይ እሳቸው ቆሙማ አሳደሩ። እግዚኦ ማረለኩ ሶስ ይላል ነው ማያፍር። ቆማል ያስቀድሳል ግን ይጠራጠራል። ቆማል ያስቀድሳል ግን ደግሞ ይደክማል። ያማል ጥጥሱ እየሰራ ያለ ነው ነገር የድህነት ነገር ነው ብሎ አለመቀበል ተራ ነገር አድርጎ